የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ከኬንያ አቻቸው ጋር የሁለቱ ሀገራትን የኃይል ትስስር ለማሳለጥ ያለመ ውይይት አካሄዱ። የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ከኬንያ አቻቸው ቻርልስ ኬተር ጋር የሁለት ሀገራትን የኃይል ትስስር ለማሳለጥ ያለመ ውይይት ማካሄዳቸውንም አስታውቀዋል። በውይይታቸውም 1.3 ቢሊዮን ዶላር ኢንቨስትመንት ስለወጣበት የኢትዮ ኬንያ ጋር የኤሌክትሪክ መስመር ዝርጋታ የማጠቃለያ ስራና የትግበራ መመሪያዎች ዙሪያ መምከራቸውንም አስታውቀዋል። በተለይም የሁለቱ ሀገራት የቴክኒክ ባለሙያዎች የስምምነቱን የመጨረሻ ረቂቅ አጠናቀው ማቅረብ በሚችሉበት ሁኔታ ላይ ሁለቱ ሚኒስትሮች መወያየታቸውን አመልክተዋል። ፕሮጀክቱ ኦን ሲዮን ለምስራቅ አፍሪካ ተስስርና ብልጽግና በር ከፋች ፕሮጀክት መሆኑን ዶክተር ኢንጂነር ስለሺ በትዊተር ገጻቸው ላይ አስታውቀዋል።